ናችሁ? በዛሬው ቪዲዮ ለማየት የምንሞክረው የኢነርጂ ትራንስፎርሜሽን ጋር ሪሌትድ የሆኑ የኢንትራንስ ጥያቄዎችን ከ2008 ጀምሮ እስከ 2015 የወጡትን ጥያቄዎች ለማየት እንሞክራለን። ይህ ቻፕተር የድሮ ካሪኩለም ግሬድ 11 ቻፕተር 5 ላይ ታገኙታላችሁ። የዘንድሮ ደግሞ አዲሱ ተሻሽሎ የወጣው ካሪኩለም ቡካችሁ ላይ ቻፕተር 3 ግሬድ 12 ታገኙታላችሁ። እስካሁን የወጡት ጥያቄዎች ላይ በደንብ ኤክስፕሌን እያደረግን ለማየት እንሞክራለን። The first question, what is the molecule in plant cells that first captures the radiant energy from sunlight? A. ATP, B. DNA, C. Chlorophyll, and D. Carbon dioxide. So the question is about photosynthesis. Photosynthesis is a process that plants undergo by using sunlight and carbon dioxide. So plants sunlight as a source of energy ተጠቅመው ለኛ ኦክሲጅን የሚሰጡበት ፕሮሰስ ነው አይደለ ፎቶሲንቴሲስ የሚባለው። ይህንን ሰንላይት ካፕቸር የሚያደርጉበት የራሳቸው የሆነ ስፔሲፊክ ሞለኪውል ምንድነው ተብላችሁ ነው የተጠየቃችሁ። ዛት ሞለኪውል ኢዝ ክሎሮፊል። ክሎሮፊል ፕላንት ሴሎች ታይላኮይድ ሜምብሬን አላቸው እና እዛ ውስጥ የሚገኝ ፒግመንት ሞለኪውል ነው ክሎሮፊል ማለት እና ራዲያንት ኢነርጂን ከሰንላይት አብዞርብ ለማድረግ የሚጠቀሙበት ሞለኪውል ኤሲ ክሎሮፊል። Question number 2, what happens in the first reaction of the Krebs cycle during energy transformation? ክረብ ሳይክልን በሚከናወንበት ጊዜ የመጀመሪያው ሪያክሽን ምንድነው ተብላችሁ ነው የተጠየቃችሁት። በመጀመሪያ ክረብ ሳይክል ማለት ምን ማለት ነው? ልክ ፎቶሲንቴሲስ ፕላንት ሴሎች ውስጥ እንደሚከናወነው እኛ ውስጥ የሚከናወን ሪስፓይሬሽን አለ አይደለ? ሴላችን ውስጥ የሚከናወን ሪያክሽን አለ which is cellular respiration ይባላል። ይሄ cellular respiration aerobically ወይም anaerobically ሊከናወን የሚችል ፕሮሰስ ነው። ይሄ cellular respiration ማለት ሰውነታችን ግሉኮዝን ተጠቅሞ ኤቲፒ ፕሮዲዩስ የሚደረግበት ስቴፕ ማለት ነው አይደለ? በአጠቃላይ cellular respiration ሶስት ዋና ዋና ስቴፖች አሉት። The first one is glycolysis. Glycolysis ማለት ምን ማለት ነው? It's a breakdown of glucose into pyruvate resulting in small amount of ATP production. Glycolysis የሚባለው ግሉኮስን ወደ ፓይሩቬት የሚቀየርበት ፕሮሰስ ነው። የመጀመሪያው ስቴፕ ነው cellular respiration ውስጥ። ሁለተኛው ስቴፕ citric acid cycle ወይም ደግሞ Krebs cycle የሚባለው ነው። ይሄ ደግሞ ብሬክዳውን ኦፍ ግሉኮስ ኮምፕሊትድ የሚሆንበት ፕሮሰስ ነው አንደኛ። ፕላስ ስሞል አማውንት ኦፍ እዚህም ጋር ኢቲፒ ጀነሬት ይደረጋል። እንዘን ሌላ ደግሞ ኤሌክትሮን ካሪየሮች ላይክ እንደ ናዲች እና ፋዲች ፕሮዲዩስ የሚደረጉበት ሰከንድ ስቴፕ ነው ሲትሪክ አሲድ ሳይክል የሚባለው። እንዘን ፋይናሊ ኤሌክትሮን ትራንስፖርት ቼን ወይም ደግሞ ኦክሲዴቲቭ ፎስፎራይሌሽን የሚባል ፕሮሰስ አለ። This one is the final series of reaction in which ናዲች and ፋዲች two donate their electrons to the electron transport chain. ኤሌክትሮን ካሪየሮች አለ አይደለ? ናዲች እና ፋዲች ሲትሪክ አሲድ ሳይክል ላይ ፕሮዲዩስ የተደረጉት እነሱ ኤሌክትሮናቸውን ለኤሌክትሮን ትራንስፖርት ቼኑ ሪሊዝ አድርገው ፋይናል ፕሮዳክሽን ኦፍ ላርጅ አማውንት ኦፍ ኢቲፒ ፕሮዲዩስ የሚደረግበት ስቴፕ ነው። በዚህ ጥያቄ የተጠየቅ ነው ስለ ክረብ ሳይክል ነው አይደለ? የመጀመሪያው ክረብ ሳይክል ኮምፓውንድ ነው የተጠየቃችሁ። ዛ ኮምፓውንድ ሲትሬት ወይም ደግሞ ሲትሪክ አሲድ ይባላል። ሲትሬት is a 6 carbon compound no, resulting from condensation of acetyl CoA which is a 2 carbon molecule with oxaloacetate or demo this one is a 4 carbon molecule. Oxaloacetate እና acetyl CoA reacts የሚያደርጉበት ነው የመጀመሪያው reaction in the Krebs cycle. 4 carbon እና 2 carbon molecules ናቸው እነዚህ አይደለ? የምታገኙት a 6 carbon molecule which is citrate ነው. Our answer should be B. Question number 3, under what conditions do C4 plants have more photosynthetic efficiency than C3 plants? ይህን ጥያቄ ለመመለስ መጀመሪያ በC3 እና C4 ፕላንቶች መካከል ያለውን ዲፍረንስ በደንብ እናወራ because ከዚህ በኋላ ላይ የሚመጡ ጥያቄዎችም እንዲረዳን ሞር ኮንሰፕቱን ላለመደጋገም በደንብ እንየው። in the process of photosynthesis ሁለት ሜጀር ፌዞች አሉን። ፎቶላይሲስ ፕሮሰስ አለ ወይም ደግሞ the light dependent reaction ማለት ነው። and then Calvin cycle አለ ወይም ደግሞ light independent reactions. አሁን for this question let's focus on the Calvin cycle because C3 C4 እና ካም ፕላንቶችም ይባሉ አሉ። እነዚህ እንዳለ ኢንቮልቭድ የሚሆኑበት ከካልቪን ሳይክል ጋር ስለሆነ ማለት ነው። ካልቪን ሳይክል ላይ ምንድነው የሚከናወነው መሰላችሁ? መጀመሪያ ፕላንቶች ስቶማታ አላቸው አይደለ? እነዚህ ካርቦን ዳይኦክሳይድን አብዞርብ የሚያደርጉባቸው ታይኒ ኦፕኒንጎች። ካርቦን ዳይኦክሳይድ ኢንተር ያደርጋል through tiny openings also known as stomata. ከዛ ካርቦን ዳይኦክሳይድ ከገባ በኋላ the new carbon from the carbon dioxide adds to another carbon that's already in the cycle to make new molecule. አዲስ ሞለኪውልን ለመፍጠር already RUBP የሚባል 5 carbon molecule አለ። ከሱ ጋር ሪአክት ለማድረግ ሩቢስኮ የሚባል ኢንዛይም ተጠቅመው
ወደ ፕሮዳክቱ ይቀይሩታል ማለት ነው። and then ከካርበን ዳይኦክሳይድ ያገኘነው ይሄ ካርበን ከአርዩቢፒ ጋር ወይም ደግሞ 5 ካርበን ሞለኪውል ካልኳችሁ ጋር ሪአክት ካደረገ በኋላ የ3 ካርበን ሞለኪውል ኮል ፒጂኤ ፎርም ያደርጋል። ሶ ፒጂኤ ደግሞ with other reagents ሪአክት ካደረገ በኋላ ፒጂኤኤል ወይም ደግሞ ይሄ ጋልፕ የምንለው ፎርም ያደርጋል and then ግሉኮስ ይፈጠራል ማለት ነው። ሶ ይሄ ፒጂኤል ደግሞ እንደገና ሳይክል ውስጥ ዘ ሪሜኒንግ ፒጂኤል ወደ ግሉኮስ ያልተቀየረው ማለት ነው ወደ ካልቪን ሳይክል ሪኢንቨስትድ ይሆናል አይደለ ቱ ኪፕ ዘ ሳይክል ራኒንግ ማለት ነው። ሶ ይሄ ፒጂኤ የሚባለው ሞለኪውል ኢትስ 3 ካርበን ሞለኪውል አይደለ። ሶ ዚስ ፕሮሰስ ኢዝ ኦልሶ ኮልድ C3 ፎቶሲንቴሲስ የሚባለው ለዛ ነው። ካልቪን ሳይክል ሌላ ስሙን ከተጠይቃችሁ C3 ፎቶሲንቴሲስ በመባል ይታወቃል። ምክንያቱም በዚች በ3 ካርበን ሞለኪውል ፕሮዳክቷ ላይ ተመስርተው ነው አብዛኛው ጊዜ ኒም የሚደረገው። ልክ እንደ ሲትሪክ አሲድ ሳይክል አሁን ሲትሬት ላይ ተመስርተው ነው ክረብ ሳይክል ሲትሪክ አሲድ ሳይክል ይባላል ሌላ ስሙ። ሶ አሁን ፒጂኤ ሞስት ፕላንትስ ወርልድ ዋይድ C3 ፕላንቶች ናቸው ወይም ደግሞ ካልቪን ሳይክልን ነው የሚጠቀሙት እና ዌት፣ ራይስ፣ ቢንስ እና ፍሩቲን ፕላንቶች and many others C3 photosynthesis ስለሚጠቀሙ C3 plants ይባላሉ። ሶ ከፕሮሰሱ እንደምትረዱት C3 photosynthesis በጣም ወርክ ለመስራት ምን ያስፈልገዋል ማለት ነው። በስቶማታቸው ውስጥ ካርበን ዳይኦክሳይድ ማስገባት አለባቸው C3 ፕላንቶች in order to go the Calvin cycle ማለት ነው። አሁን እዚህ ጋር ሩቢስኮ የምትባለው ኤንዛይም በጣም ሜን ፓርት ትጫወታለች ካርበን ዳይኦክሳይድ ከሌለ። ሶ ኢፍ ካርበን ዳይኦክሳይድ ኢዝ ኖ ፕሬዘንት ፍሌክሲብል የሆነ ፕሮሰስ ነውና ወደ ምን ይቀየራሉ? ይሄ ሩቢስኮ የሚባለው ኤንዛይም ኢንስቴድ ኦፍ ካርበን ዳይኦክሳይድ ከኦክሲጅን ጋር ሪአክት ያደርጋል። በት ኢትስ ኤ ባድ ፕሮሰስ ኦክሲጅን፣ ምክንያቱም ኦክሲጅን ካርበን የለውም አይደለ። ፕላንትስ ደግሞ ፎቶሲንቴሲስ ለማድረግ ካርበን ያስፈልጋቸዋል። ሶ ይሄ ፕሮሰስ ምን ይባላል? ፎቶ ሪስፓይሬሽን። ሶ ፎቶ ሪስፓይሬሽን የሚባለው ኢንስቴድ ኦፍ ካርበን ዳይኦክሳይድ ፕላንቶች ኦክሲጅንን ተጠቅመው ሪስፓይር ለማድረግ ሲሞክሩ ነው። እና ኢን ፎቶ ሪስፓይሬሽን እንዚስ ፎቶ ሪስፓይሬሽን ዲቴይል አንገባበትም፣ ግን ሁለት አዲሽናል ኦርጋኖሎች ብቻ አድ እንደሚደረጉ ሌላ ጥያቄ ላይ ካገኘ ነው ምን ነው ይሆናል። ፔሮክሲዞም እና ማይቶኮንድሪያ ይገባሉ በፎቶ ሪስፓይሬሽን ጊዜ ማለት ነው። ሶ ፎቶ ሪስፓይሬሽን ኪፕ ዘ ፕላንትስ ቱ ፎቶሲንተሳይዝ ወይም ደግሞ ፎቶሲንተሳይዝ እንዲያደርጉ ይረዳቸዋል። በት ይህ 25% ሌስ ፕሮዳክት እንድታገኙ ፕላስ ደግሞ በጣም ሞር ዌስት ፕሮዳክቶች ይፈጠራሉ በፎቶ ሪስፓይሬሽን። ሶ ፎቶ ሪስፓይሬሽን ማለት ምንድነው? C3 ፕላንቶች በጣም ካርበን ዳይኦክሳይድ ሲያንሳቸው የሚቀየሩበት አንድ አልተርኔቲቭ የሆነ ፕሮሰስ ነው። ሶ ይሄ ፎቶ ሪስፓይሬሽን ልክ እንደ መጥፎ ፕሮሰስ ብላችሁ ያዙት። ፕላንቶች ላይክ ሞር ዌስት ፕሮዳክት የሚያደርግ ስቲል ፎቶሲንተሳይዝ እንዲያደርጉ የሚረዳቸው በት ደግሞ ሌስ ኤፊሽንት የሆነ ፕሮሰስ ነው። ሶ ይህንን ሌስ ኤፊሽንት የሆነ ፕሮሰስ አቮይድ ለማድረግ ካርበን ዳይኦክሳይድ ሲያንሳቸው C3 ፕላንቶች ምንም አይነት አዳፕቴሽን የላቸውም። ካርበን ዳይኦክሳይድ ካነሳቸው የግዴታ ፎቶ ሪስፓይሬሽን ያከናውናሉ። በት አሁን ወደ ምን እንሂድ? C3 ፕላንቶች ከነዚህ ቤተር ያሰኛቸው ይህንን አቮይድ ማድረግ መቻላቸው ነው። ሶ እነዚህ C4 ፕላንቶች እና ሌላ ደግሞ ካም ፕላንቶችም ይባሉ አሉ። እነዚህ ብዙ አዳፕቴሽን አላቸው ፎቶ ሪስፓይሬሽንን አቮይድ የሚያደርጉበት። እንዴት ነው አቮይድ የሚያደርጉት? ካርበን ፊክሴሽንን እና ካልቪን ሳይክልን ቱ ዲፍረንት ፕሮሰስ የተለያየ ኦርጋንል ውስጥ ነው የሚያደርጉት። ሶ የዚህ ጥቅም እንዴት ነው የሚሆነው? ሶ ስቴፖቹን ባጭሩ እናያቸው። ካርበን ዳይኦክሳይድ መጀመሪያ ሪአክት ያደርጋል ዊዝ ሞለኪውል ኖን አስ PEP ወይም ደግሞ ፎስፎናይል ፓይሩቬት ከሚባል ሞለኪውል ጋር ሪአክት ያደርግና ኦክዛሎ አሲቴት ይፈጠራል። እና እዚህ ጋር የምታገኙት PEP ካርቦዛይለስ የሚባል ኢንዛይም አለ። ልክ እንደ ሩቢስኮ አሁን እዚህ ጋር በጣም ስፔሻል ያደረጋቸው እነዚህን አንደኛው ይሄ ነው። PEP ካርቦዛይለስ የሚባለው እንደ ሩቢስኮ ላይክ ካርበን ዳይኦክሳይድን ሲያጣ ከኦክሲጅን ጋር ሪአክት አያደርግም። ከካርበን ዳይኦክሳይድ ጋር ብቻ ነው ሪአክት ማድረግ የሚችለው። ሶ ፎቶ ሪስፓይሬሽን መከናወን አይችልም ማለት ነው። አንደኛው ይሄ ነው። እዛ ጋር ፕሮዲውስ የተደረገው ኦክዛሎ አሲቴትን በጣም ኢንትረስቲንግ ፊቸራቸው የC4 ፕላንቶች እዚህ ጋር ነው። ወደ ማሊት ከተቀየረ በኋላ ማሊትን ወደ ምን ይወስዱታል? ከሜዞፊል ሴላቸው ይወስዱትና በንድል ሺዝ ሴላቸው ውስጥ ይከቱታል። ሶ ካልቪን ሳይክልን እዚህ ውስጥ ማከናወን ይጀምራሉ። አሁን ሩቢስኮ ያለው የት ነው ማለት ነው? ኢንዘ በንድል ሺዝ ሴል ውስጥ ነው። ሶ እዚህ በንድል ሺዝ ሴል ውስጥ ደግሞ ሩቢስኮ ምንም እንኳን ካርበን ዳይኦክሳይድ ባያገኝ ኦክሲጅንን ማግኘት አይችልም አይደለ? ቢካዝ ከላይ አይደለም ያለው ላይክ እንደሌላው እንደ ኖርማል ካልቪን ሳይክል ስቶማታው ተከፍቶ ምናምን ላይክ ተዘግቶ ካርበን ዳይኦክሳይድ ቢያጣ እንኳን እዚህ ጋር እንዴትም ሆኖ ኦክሲጅን ማግኘት አይችልም። ሶ
ሶ ሁለት አዳፕቴሽን አላቸው ማለት ነው C4 ፕላንቶች ይሄንን ፎቶሬስፓይሬሽንን ፎቶሬስፓይሬሽን አቮይድ የሚያደርጉበት አንደኛ ፒፒ ካርቦዛይሌስ ከካርቦን ዳይኦክሳይድ ጋር ብቻ ነው ሪአክት ማድረግ የሚችለው አንደኛው እሱ ነው። ሁለተኛው ደግሞ ሩቢስኮ ኢንዛይም ኢን ዘ በንድል ሺት ሴል ውስጥ ነው የሚገኘው። ሶ እንዴትም ሆኖ ኦክሲጅንን አክሰስ ማድረግ አይችልም ካርቦን ዳይኦክሳይድ ቢያጣ። ሶ አሁን ወደ ጥያቄያችን ስንመጣ አንደር ዋት ኮንዲሽንስ ዱ C4 plants have more photosynthetic efficiency than C3 plants ነው አይደል የተባላችሁት። C4 ፕላንቶች የሚሻሉበት ኮንዲሽን ከC3 ምንድነው? ካርቦን ዳይኦክሳይድ ሎ ካርቦን ዳይኦክሳይድ በሚኖርበት ጊዜ ፎቶሬስፓይሬሽንን አያከናውኑም። ይሄ ሌስ ኤፊሽንት የተባለው ፕሮሰስ ሶ እዚህ ጋር በላይት ኢንቴንሲቲ ወይም ዋተር ሰፕላይ ወይም ቴምፕሬቸር ሳይሆን ካርቦን ዳይኦክሳይድ ሲያንሳቸው በሚያደርጉት ፕሮሰስ ላይ ተመስርተው ነው አይደለ። C3ዎች ካርቦን ዳይኦክሳይድ ካነሳቸው ቀጥታ ወደ ኦክሲጅን ይቀየሩና ፎቶሬስፓይሬሽን ያከናውናሉ which is a bad process። C4 ፕላንቶች ግን ካርቦን ዳይኦክሳይድ ቢያንሳቸው እንኳን ፎቶሬስፓይሬሽን አያከናውንም which is a good thing ማለት ነው። ለዛ our answer should be D low carbon dioxide concentration ላይ ሲኖር በሚኖረው ሪአክሽን ነው more photosynthetic የተባሉት። Question number 5 during which of the following processes in cellular respiration are most of the ATPs formed? so አብዛኛው ATP ፎርም የሚደረግበት ፕሮሰስ ከሴሉላር ሪስፓይሬሽን ውስጥ ነው። ሶ እነዚህ ሴሉላር ሪስፓይሬሽን ሶስት ዋና ብዬ ግላይኮላይሲስ ክራፕስን እና ኤሌክትሮን ትራንስፖርት ቼንን ነግሬያቸዋለሁ አይደል ቅድም። ሶ ሜቢ እዚህ ጋር የተጨመሩት ኬሚዮስሞሲስ እና ሊንክ ሪአክሽን ናቸው። ሊንክ ሪአክሽን የሚባለው ልክ ክራብ ሳይክል ላይ ምን ብያቸዋለሁ? አሲታይል ኮኤ እና ኦክዛሎ አሲቴት ሪአክት ያደርጋል ብዬ ሲትሬትን ፎርም ያደርጋል ብዬ ነግሬያቸዋለሁ። ሶ ያቺ አሲታይል ኮኤ ፎርም የምትደረግበት ፕሮሰስ ናት ሊንክ ሪአክሽን የምትባለው ከክራብ ሳይክል በፊት ያለች ሪአክሽን ናት። አንዘን ኬሚዮስሞሲስ ደግሞ የሚባለው ኤሌክትሮን ትራንስፖርት ቼን ላይ ልክ ፋይናል ፖይንት አለች ኤቲፒ ፕሮዲስ የሚደረግባት ባይሮጅን ፓምፒንግ ሶ እሱ ፓርት ነው ኬሚዮስሞሲስ የሚባለው። ሶ ኤሌክትሮን ትራንስፖርት ቼን ማለት ነው። ኬሚዮስሞሲስ ስታዩ ኤሌክትሮን ትራንስፖርት ቼን አስተውሱ። ሶ ከነዚህ ሪአክሽን ኤቲፒ ፕሮዳክሽኑን ስለሆነ ይጠየቅ ነው እነሱም ብቻ እናያለን። ሶ ይህንን ቴብል ሰመሪ ተጠቀሙበት። በግላይኮላይሲስ ጊዜ ሁለት ኤቲፒ ነው ኔት የምናገኘው ምክንያቱም አራት ኤቲፒ ፕሮዲስ ይደረግና ሜቢ ሌላ ጥያቄ ላይ ካገኘን እናየዋለን። አራት ኤቲፒ ፕሮዲስ ይደረግና ሁለቱን ግን ኦልሬዲ ሪአክሽን ውስጥ ስለምንጠቀመው ሁለት ኔት ኤቲፒ ነው የምናገኘው። ሶ ግላይኮላይሲስ ላይ ሁለት አለ። አሲታይል ኮኤ ፎርሜሽን ወይም ደግሞ ሊንክ ሪአክሽን ላይ ምንም አይነት ኤቲፒ ፕሮዲስ አይደረግም። ኦንሊ ናሪች ሞለኪውል እነዚህ ኤሌክትሮን ካሪየሮች ብቻ ነው የምታገኙት እና ካርቦን ዳይኦክሳይድን እንዘን ክራብ ሳይክል ላይ ሁለት ኤቲፒ ታገኛላችሁ። መጨረሻ ላይ ግን ኤሌክትሮን ትራንስፖርት ቼን ላይ ይሄ ነምበሩ ቫሪ ያደርጋል ግን 34 ኤቲፒ ብቻ በጣም ብዙ ኤቲፒ ፕሮዳክሽን ያለው ኤሌክትሮን ትራንስፖርት ቼን ወይም ደግሞ ኬሚዮስሞሲስ ላይ መሆኑን እንዳረሱ። ሶ ሞስት ኦፍ ዘ ኤቲፒ ፎርም የሚደረገው ኤሌክትሮን ትራንስፖርት ቼን ወይም ደግሞ በኬሚዮስሞሲስ ፕሮሰስ ነው። ሶ our answer should be B. So question number 6 which phosphate bond of ATP is broken when the energy it contains is needed for cellular activity? So በተለያዩ ሴሉላር አክቲቪቲዎች ላይ ኤቲፒ ሰውነታችን በሚፈልግበት ጊዜ ሃይድሮላይሲስ ኤቲፒ ሃይድሮላይሲስ ይከናወናል አይደለ። ሶ ኤቲፒ ወደ ኤዲፒ እና ኢንኦርጋኒክ ፎስፌት ይቀየራል። ሶ አሁን በዚህ ኤቲፒ ሃይድሮላይሲስ ጊዜ የትኛዋ ፎስፌት ቦንድ ናት? የትኛው ፎስፌት ቦንድ ነው በጣም ሞስት ኢነርጂ ሪሊዝ የሚያደርገው እና ስፕሊትድ ኦፍ የሚሆነው ነው የጠየቃችሁት። ሶ ኤቲፒ ከስሙ ላይክ እንደምንረዳው ሶስት ፎስፌቶች አሉት አይደለ? አዴኖዚን ትራይ ፎስፌት። ሶ ከነዚህ ፎስፌቶች ውስጥ ስፔሲፊካሊ ሶስተኛዋ ዘ ተርሚናል ፎስፌት ቦንድ ናት ብሬክዳውን ወይም ደግሞ ሃይድሮላይዝድ የምትደረገው እና በጣም ሃይ ኢነርጂ እሷ ናት ሪሊዝ የምታደርገው። ሶ ዘ ሰርድ ቦንድ ኢዝ ዘ አንሰር ማለት ነው ዲ። Question number 7 what is the advantage that a photosystem containing molecules of different types of light sensitive pigments have? መጀመሪያ ፎቶሲስተም ማለት ምን ማለት ነው? It is a complex arrangement of light sensitive pigments, proteins and other molecules found in thylakoid membranes of chloroplast. So chloroplast ውስጥ thylakoid membrane አለ አይደለ? እዛ ውስጥ የሚገኝ ኮምፕሌክስ አሬንጅመንት ኦፍ ፒግመንትስ ነው ፎቶሲስተም ብለን የምንጠራው። ሶ ሁለት አይነት ፎቶሲስተሞች አሉ አይደለ? አሁን ኮንሰርናችን ባይሆኑ ፎቶሲስተም 1 እና ፎቶሲስተም 2 እና እያንዳንዱ ሁለቱም ፎቶሲስተሞች ስፔሲፊክ የሆነ ኮምቢኔሽን ኦፍ ፒግመንት አላቸው ላይክ ክሎሮፊል፣ ካሮቲኖይድስ የሚባሉት እና ሌላ አክሰሰሪ ፒግመንቶች አሏቸው የራሳቸው የሆነ ዩኒክ የሆነ ማለት ነው። ሶ the advantage of having a photosystem containing molecules of different types of light sensitive pigments ምንድን ነው?
ኢፊሽንት የሆነ ላይት ካፕቸርድ እንዲሆን ይደረጋል ወይም ደግሞ የተለያየ አይነት ዌቭ ሌንግዝ ያላቸው ላይቶች አብዞርብ ማድረግ ይችላሉ ማለት ነው። ምክንያቱም ብዙ አይነት ፒግመንት ሴንሲቲቭ የሆኑ ኮምፓውንድ ስላላቸው ሶ አድቫንቴጁ ምንድነው? ቱ አብዞርብ ላይት ኦፍ ዲፍረንት ዌቭ ሌንግዝ ነው። ኤ ሶ our answer should be A. So question number 8, from which of the following does the oxygen released during the process of photosynthesis originate? So በፎቶሲንቴሲስ ጊዜ ምንድነው ብያቸዋለሁ? ፕላንቶች ካርበን ዳይኦክሳይድን ዋተር እና ሰንላይት ኢነርጂን ተጠቅመው ለእኛ ደግሞ ግሉኮዝ እና ኦክሲጅንን ፕሮቫይድ የሚያደርጉበት ፕሮሰስ ነው ብያቸዋለሁ። ሶ አሁን እዚህ ጋር የተጠየቃችሁት ያ ኦክሲጅን እኛ ኢንሄል የምናደርገው ማለት ነው ከፕላንቶች ያ ኦክሲጅን ከየት ነው የመጣው? from which molecule ነው የመጣው ነው የተባላችሁት። ቅድም ካስታውሳችሁ ፎቶሲንቴሲስ ሁለት ሜን ፕሮሰሶች አሉ ብዬ ፎቶላይሲስ ኦፍ ዋተር እና ካልቪን ሳይክል ብያቸዋለሁ። እና ያ ፎቶላይሲስ ኦፍ ዋተር የሚባለው ምንድነው? ዋተር ስፕሊትድ ሆኖ in the process of photosynthesis splitting of water molecule into oxygen, electrons and protons by using light energy ነው። so ይሄ light dependent reaction ወይም ደግሞ photolysis of water በሚባል reaction ነው ዋተርን ወደ ኦክሲጅን፣ ኤሌክትሮን እና ፕሮቶን የሚቀይሩ። so ያ ኦክሲጅን የመጣው ከስፕሊቲንግ ኦፍ water ነው ማለት ነው። so our answer is D. Question number 9, which of the following substances is not formed when glucose is fermented by yeast? so አሁን እዚህ ጋር ስለ yeast fermentation ወይም ደግሞ አልኮሊክ ፈርሜንቴሽን ስለሚባለው ፕሮሰስ ነው የተጠየቃችሁት። ሶ yeast ፈንገስ ነው አይደለም? ምንድነው የሚያደርገው? ግሉኮስን ኢነርጂ በሚፈልግበት ጊዜ ግሉኮስን ፈርመንት ያደርግና ካርበን ዳይኦክሳይድ ሜንሊ ካርበን ዳይኦክሳይድ እና አልኮል ፎርምድ ይሆናል። ሶ ይህ ፕሮሰስ እንዴት ነው የሚካሄደው የሚለውን እኔ ሶ መጀመሪያ ግሉኮስ አለ ወደ 2 molecules of pyruvate ይቀየራል which is glycolysis ፕሮሰሱ ማለት ነው። እንዘን በዚህ ፕሮሰስ 2 net ATP ፎርምድ ይሆናል፣ ሁለት ናዲችም ፎርምድ ይሆናል። ልክ እንደ የግላይኮላይሲስ ባይ እንትኖች ናቸው ሪዛልቶች ናቸው እነዚህ። ይሄ 2 molecules of pyruvate እንዘን ወደ 2 molecules of acetaldehyde ይቀየራል። በዚህ ፕሮሰስ ደግሞ 2 molecules of carbon dioxide ሪሊዝ አደረጋችሁ። እንዘን 2 molecules of acetaldehyde ወደ 2 molecules of ethanol ፋይናሊ ይቀየርና 2 molecules of ናዲች ተፈጠ። ያንን 2 molecules of ናዲች እዛ ጋር ፕሮዲዩስ የተደረገውን ይስቱ ፕሮዲዩስ ያደረገውን ወደ 2 molecules of ናዲች እዚህ ጋር ይጠቀማል መልሶ። ሶ ሪጀነሬት እየተደረገች ነው የምትሄደው። ሶ አሁን እዚህ ጋር ይጠይቃችሁት ፎርምድ የማይሆነው ነው አይደለ? አልኮል ፎርምድ ይሆናል ኢታኖል which is the last product። ATP ፕሮዲዩስድ ይሆናል መጀመሪያው ፕሮሰስ ላይ 2 ATP ፎርምድ ይሆናል ብናል። ሶ A እና B ይሆናሉ። ላክቲክ አሲድ ፎርምድ አይሆንም። ላክቲክ አሲድ ሌላ ላክቲክ አሲድ ፈርሜንቴሽን የሚባል ፕሮሰስ አለ። አንዘን ዲ ካርበን ዳይኦክሳይድ ይሆናል ምክንያቱም ወደ ፓይሩቬት ወደ አሲታልዴሃይድ ይፈጠራል ብናል። ሶ our answer is C, lactic acid is not formed in alcoholic fermentation ወይም ደግሞ fermentation by yeast. Question number 10, which of the following is the adaptation by C4 plants that help them to avoid photorespiration? so ይሄንን ቅድም የነገርኳችሁ ኮንሰፕት ነው አይደለ? C4 ፕላንቶች ፎቶሬስፓይሬሽንን እንዴትም ሆኖ አያከናውኑም ብያችኋለሁ። ለዚህ ደግሞ ሁለት ሪዝን ነበር። አንደኛው ካርበን ፊክሴሽንን እና ካልቪን ሳይክልን ሁለቱ ሪያክሽኖች የተለያየ ሰፓሪ ሴል ውስጥ ነው የሚያከናውኑ ብያችኋለሁ። ካርበን ፊክሴሽንን ሜዞፊል ሴል ውስጥ፣ ሁለተኛ ደግሞ በንድል ሺት ሴል ውስጥ ደግሞ ካልቪን ሳይክልን ነው የሚያከናውኑ። ሶ ይሄ ስፔሻል አዳፕቴሽናቸው ነው። አንደኛ ፎቶሬስፓይሬሽንን አቮይድ እንዲያደርጉ የሚያደርጋቸው። ሌላኛው ደግሞ የጠቀስኩላችሁ ምን ነበረ? ፒኤች ፎስፌናይል ፓይሩቬት የምትባለው ኤንዛይም ኦንሊ ለካርበን ዳይኦክሳይድ ብቻ ነው አፊኒቲዋ ብለናል። ሶ ዋናው ሪዝን ግን ፎቶሬስፓይሬሽንን አቮይድ የሚያደርግበት is using separate cell for light and direct dark reaction. so ለላይት ሪያክሽኑ የሚጠቀሙት ማንን ነው? ሜዞፊል ሴልን የሚጠቀሙና ወይም ደግሞ ለካርበን ፊክሴሽን ዳርክ ሪያክሽኑን ደግሞ in their bundle sheet ሴል የሚጠቀሙ። so our answer is B. እሺ የ2009 ጥያቄዎች ላይ ገብተናል። question number 1, which of the following uses can photosynthesis? so can photosynthesis የሚጠቀመው ፕላንት ማን ነው ነው የተባላችሁት። so can photosynthesis የሚጠቀሙ ፕላንቶች በጣም ሞስት ዴዘርት ኤሪያ ላይ የምታገኟቸው ወይም ደግሞ ሳኩለንት የሚባሉት እነዚህ ቲክ ፍሌሺ ሊቭ ያላቸው ፕላንቶች ናቸው። ላይክ እነ ካክታይ ወይም ደግሞ ኦርካይደስ፣ ፓይናፕልም ለዚህ ኤግዛምፕል ነው። so ሌሎቹ ምርጫ ስትራቸው so our answer in this case D ነው፣ ካክተስ ነው የሚሆነው። እነ ሜዝ C3 ፕላንቶች ናቸው። so C3 እና C4 ደግሞ ሌላ ኤግዛምፕል ላይ እናያቸዋለን። ግን ቤስት ኤግዛምፕል ነው ፓይናፕል እና ካክታይ ወይም ደግሞ ካክተስ አስታውሷቸው የፎቶሲንቴሲስ ኤግዛምፕል ናቸው። ዴዘርት ኤሪያ ላይ የሚገኙ ወይም ደግሞ ሳኩለንቶች ናቸው።
Question number 2, which of the following stages of photosynthesis can take place in the dark? So dark ውስጥ መከናወን የሚችለው stage of photosynthesis የትኛው ነው የተባላችሁት? ሁለት ስቴጆች አሉ ብያችሁ ነበር። photolysis of water so እሱን ጀነራሊ አሁን ፎቶሲስተም 2 ውስጥ ነው የሚከናወነው። so አሁን ክሎሮፊል ሞለኪውል ታይላኩዌር ሜምብሬን ውስጥ ይገኛል ብያችኋለሁ። እዛ ውስጥ ፎቶሲስተም 1 እና ፎቶሲስተም 2 አሉ። so አሁን እነዚህ ላይት ዲፔንደንት ናቸው። ምክንያቱም ለምንድን ነው ፎቶሲንቴሲስ ላይ መጀመሪያ ኤሌክትሮኖች ኢን ዘ ክሎሮፊል ኤክሳይትድ መሆን አለባቸው ሪአክሽኑ ለመከናወን። እነዚህ ኤሌክትሮኖች ደግሞ ኤክሳይትድ የሚሆኑት በምንድን ነው? ኢነርጂ ፍሮም ሰንላይት። ሶ ሰንላይት ከሌለ ፎቶሲስተም 1 ቱም ፋንክሽን ማድረግ አይችሉም። ፎቶሲስተም 2 ሲጀመር ፎቶላይሲስ ኦፍ ዋተር ሶ ኤ እና ሲ ተመሳሳይ ነገር ናቸው። ፎቶላይሲስ ኦፍ ዋተር ለማከናወን ደግሞ ዋተርን ስፕሊት ለማድረግ ምን እንጠቀማለን ብያችሁ ነበረ? ሰንላይት። ሶ ከኤ እስከ ሲ ያሉት ላይት ዲፔንደንት ሪአክሽኖች ናቸው። ሰንላይት ላይ ዲፔንደንት ናቸው። ዲ ግን ካልቪን ሳይክል እንደም ካልቪን ሳይክል is also known as dark reaction cycle. So our answer is D. Question number 3, during alcohol fermentation pyruvic acid in the presence of pyruvate decarboxylase is first converted into so ይሄ ቀድሞን ነው ደግሞ የጠየቃችሁ የነገርኳችሁን በይስት fermentation ወይም ደግሞ alcohol fermentation ጊዜ ምንድነው ብያችኋለሁ? ግሉኮስ ወደ ፓይሩቬት ከተቀየረ በኋላ ፓይሩቬት ወደ ምን ይቀየራል? ወደ አሴታልዲሃይድ ይቀየራል ብያችኋለሁ። እዚህ ጋር ያለው ኤንዛይም ፓይሩቬት ዲካርቦዛይሌስ ይባላል። እዛ ወደ አሴታልዲሃይድ ሲቀየር ነው እንደውም ዘ 2 molecules of carbon dioxide የምናገኛቸው። ሶ ላክቲክ አሲድ ሲጀመር አልኮሆል ፈርሜንቴሽን ውስጥ እንደማይገባ አይተናል። ላክቶዝ እና ላክቲክ አሲድን ታወጣላችሁ። ግሉኮዝ ሲጀመር መጀመሪያ የምንጠቀመው ላይክ our source ነው። ሶ acetaldehyde is our answer. Question number 4, glycolysis occurs in the so አሁን cellular respiration ስቴፖቹን ነገርኳችሁ። አሁን ደግሞ ሎኬሽናቸውን እስኪ ጀነራሊ እኔ so የመጀመሪያው ሳይቶፕላዝም ውስጥ ነው የሚጀምረው cellular respiration the process of glycolysis ወይም ደግሞ ግሉኮስ ወደ ፓይሩቬት ሲቀየር ይሄ ፕሮሰስ ሳይቶፕላዝም ውስጥ ነው የሚከናወነው። and then ያቺ ፓይሩቬት ወደ mitochondrial matrix ውስጥ ገብታ ነው ክረብ ሳይክል የሚከናወነው። so ክረብ ሳይክል mitochondrial matrix ውስጥ ይገባል። and then ክረብ ሳይክል ላይ የሚገኙት እነዚህ ናዲች እና ፋዲች ፕሮዲዩስ የሚደረጉት ደግሞ እነሱ ኤሌክትሮን ትራንስፖርት ለማከናወን ኢነር ማይቶኮንድሪያል ሜምብሬን ላይ ሄደው ነው። ሶ የማይቶኮንድሪያል ሜምብሬኑ ሶ ማይቶኮንድሪያል ማይቶኮንድሪያ ውስጥ ሁለቱም ይከናወናሉ። ክረብ ሳይክልም ኤሌክትሮን ትራንስፖርት ዜሮ ዲፍረንስ ምንድነው? ክረብ ሳይክል ኢን ዘ ማትሪክስ ነው የሚከናወነው። ኤሌክትሮን ትራንስፖርት ግን ኢን ዘ ሜምብሬን ኢነር ማይቶኮንድሪያል ሜምብሬን ውስጥ ነው የሚከናወነው። ሶ በዚህ ጠቂ ግላይኮላይሲስ እንጠይቅ ነው አይደለ? Our answer is A, cytoplasm. So mitochondria ውስጥ የሚከናወነው ክረብ ሳይክል እና ምንድነው የሚሆኑት? the electron transport chain. Question number 5, anaerobic metabolism refers to generation of ATP. so አሁን አይ በጣም ቀላል ነው አይደለ? respiration cellular respiration በሁለት ይከፈላል። aerobic እና anaerobic ተብሎ aerobic in the presence of oxygen like ካርቦን ዳይኦክሳይድ የሚመረትበት ፕሮሰስ ነው። ካርቦን ዳይኦክሳይድ እና ኢነርጂ ሪሊዝ የምናደርግበት ፕሮሰስ ነው። አኒሮቢክ ደግሞ ከተባለ ኦክሲጅን በሌለበት ጊዜ ወደ ላክቴት የሚቀየርበት ፕሮሰስ ማለት ነው። ሶ ኢንስቴድ ኦፍ ጎይንግ ወደ ክረብ ሳይክል ከመቀየር ይልቅ ኦክሲጅን ሲያጣ የግላይኮላይሲስ ፕሮሰስ ወደ ምን ሽፍት ያደርጋል መሰላችሁ? ወደ ላክቴት ፕሮዳክሽን ነው የሚሄደው። ሶ ስፔሲፊካሊ አሁን እዚህ ጋር የጠየቃችሁት ኤሮቢክ አኔሮቢክ ምንለው ዊዛውት ዘ ዩዝ ኦፍ oxygen ሲሆን ነው። so our answer is C. Question number 6, the conversion of one molecule of glucose to 2 molecules of pyruvate results in the net formation of so አሁን የጠየቃችሁት molecules of ATP ምን ያህል molecule of ATP ፎርም እንደሚደረግ ነው ግሉኮስ ወደ ፓይሩቬት ሲቀየር which is the glycolysis process ላይ ስንት ATP ይመረታል ነው የተባላችሁት። ቅድም ጀነራሊ 2 ATP ኔት እንደሚመረት ነግራችሁ ነበር አይደለ? so ፕሮሰሱን ስናይ ግላይኮላይስ ሙሉ ፕሮሰሱን መጀመሪያ ግሉኮስ ወደ ግሉኮስ ፎስፌት ይቀየራል አንድ ATP ተጠቅመን ማለት ነው። ሶ ግሉኮስ ወደ ግሉኮስ ፎስፌት ለመቀየር ወይም ደግሞ አንድ ኢንኦርጋኒክ ፎስፌትን ለመጨመር አንድ ATP መጀመሪያ ትጠቀማላችሁ። እንዘን ግሉኮስ ፎስፌት ወደ ሄክሶስ ፎስፌት ይቀየራል። በዚህም ጊዜ አንድ ኢንኦርጋኒክ ፎስፌት አድ ታደርጋላችሁ። ሶ አሁንም አንድ ATP ተጠቀማችሁ ማለት ነው። ሶ ስንት ATP ተጠቀማችሁ እስካሁን? 2 ATP ዩዝ አደረጋችሁ። and then hexose biphosphate molecule ወደ ምን ይቀየራል? ወደ 2 molecules of triose phosphate ይቀየራል። ይሄ triose phosphate ወደ
ሁለት ፓይሩቬት ሞለኪውልስ ፋይናሊ ሲቀየር ስንት ኤቲፒ ታመርታላችሁ መሰላችሁ? 4 ኤቲፒ እንዘን ሁለት ደግሞ ሪዲዩስድ ናር ታገኛላችሁ። ሶ አሁን ኔት ፕሮዳክሽናችሁን ስታዩ ሁለት ኤቲፒ መጀመሪያ ተጠቅማችሁ ነበረ፣ 4 አመረታችሁ አይደለ? መጨረሻ ላይ ሶ ኔት ስንት ይሆናል? 4 ሲቀነስ 2 2 ሞለኪውልስ ኦፍ ኤቲፒ ኔት አመረታችሁ ማለት ነው። እንዘን እና ደግሞ 2 ሞለኪውል ኦፍ ናድም አመረታችኋል። ሶ አሁን የተጠየቃችሁት 2 molecules of ATP A, 6 molecules of water B, 3 molecules of ATP and 38 molecules of ATP ነው የተባላችሁት። ሶ መልሳችን የሚሆነው ምንድነው? 2 molecules of ATP የተጠየቃችሁት ኔት ነው። ጥያቄው ላይ ፎከስ አድርጉ። ኔት ፎርሜሽን የተባላችሁ። ሶ 2 molecules of ATP, our answer is A. Question number 7, during which state of aerobic respiration does oxidative phosphorylation occur? Oxidative phosphorylation ሌላ ስሙ ምንድነው ብያችኋለሁ? ኤሌክትሮን ትራንስፖርት ቼን። ኤሌክትሮን ትራንስፖርት ቼን ደግሞ ስታስታውሱ ምንን አስታውሱ ብያችኋለሁ? ኬሚኦስሞሲስ ፕሮሰስ። ሶ ያቺ ኬሚኦስሞሲስ ፕሮሰስ ኬሚኦስሞሲስ ማለት ኤሌክትሮን ግሬዲየንት አለ አይደለ? በኤሌክትሮን ትራንስፖርት ቼን ላይ ኤሌክትሮኖች ሙቭ እያደረጉ መጨረሻ ላይ ኤቲፒ ሲንቴዝ ፓምፕ ማድረግ ይጀምራል። እነዛን ሃይድሮጅን ፓምፕ እያደረገ ኤቲፒ ፕሮዲውስ የሚደረግበት ፕሮሰስ ኤች ፋይናል ስቴፕ ማለት ነው። ኤሌክትሮን ትራንስፖርት ቼን ኤቲፒ ፕሮዲውስ የሚደረግበት ነው ኬሚኦስሞሲስ የምትባለው። ሶ ኦክሲዴቲቭ ፎስፎራይሌሽን፣ ኬሚኦስሞሲስ፣ ኤሌክትሮን ትራንስፖርት ቼን ተመሳሳይ የሆኑ ሲሚላር የሆኑ ፕሮሰሶች ናቸው። ሶ question number 7 the answer should be D. Question number 8, if in DNA molecule consisting of 1000 base pairs there are 300 adenine bases, how many guanine bases will be present? ሶ ምን እንደጠየቃችሁት 1000 ቤዝ ፔር አላችሁ ተብላችኋል። ከዛው 300 ምንድነው አዴኒን ቤዝ ነው። ሶ ጓኒን ምን ያህል ይሆናል ነው። ቤዝ ፔሪንግ ላይ ፒሪኖቹ እና ፒሪሚዶኖቹ ኢኳል ነምበር ነው አይደል ያላቸው። ለምሳሌ አዴኒን እና ታያሚን፣ ጓኒን እና ሳይቶሲን። ሶ አሁን የአዴኒን ተሰጥቷቸዋል አይደለ? ስንት? 300። ሶ ታያሚንም 300 ይሆናል ማለት ነው። አጠቃላይ ስንቱን የያዙ ማለት ነው? አዴኒን እና ታያሚን 600። ሶ ከ1000 ቤዝ ፔር ላይ 600 ስትቀንሱ ስንት ይቀራቸዋል? 400። ሶ ጓኒን እና ሳይቶሲን ደግሞ እኩል ናቸው ብለናል አይደለ? ሶ ሁለቱ 600ን ከያዙ ጓኒና ሳይቶሲን ደግሞ ስንት ይይዛሉ? 400። ሶ እኩል ጓኒና ሳይቶሲን እኩል አይደሉ? ሶ 400 ለ2 መክፈል ነው። ሶ ስንት ይሆናል ማለት ነው? 400 ሲካፈል ለ2 200 ይመጣል። ሶ our answer is A. Question number 9, during the Krebs cycle to which of the following molecules is most of the energy released from food transferred? ሶ አሁን መጀመሪያ የክሬብስ ሳይክል ኢንድ ፕሮዳክቶችን እኔ from the previous table. ሶ ክሬብስ ሳይክል ላይ ምን ብያችኋለሁ? 2 molecules of ATP, 6 molecules of NADH እና 2 molecules of ADH እንዲሁም ደግሞ 4 molecules of carbon dioxide። ሶ በጣም የሚመረቱትን ካያችሁ NADH እና carbon dioxide molecules ናቸው። ሶ እና እዚህ ጋር አንድ ማወቅ ያለባችሁ 1 molecule of NADH 3 molecules of ATP ፕሮዲዩስ ያደርግላቸዋል። 1 molecule of ADH ደግሞ 2 molecule of ATP ፕሮዲዩስ ያደርግላቸዋል at the electron transport chain መጨረሻ ላይ ማለት ነው። ሶ 6 molecule of NADH በተዘዋዋሪ ስንት ኤቲፒ እያለ ነው ማለት ነው? በ3 ስናበዛው 18 ኤቲፒ። ሶ አብዛኛውን ኤቲፒ የምናገኘው ከምንድን ነው? ከናድ ሞለኪውሎች ነው ማለት ነው። ሶ our answer should be B ማለት ነው። Question number 10, among the following 4 processes identify the ones that probably evolved before all the other 3. ሶ ይሄ more of የእርዝ ኢቮሉሽን እንትን ነው አይደለ? ጥያቄ ነው አይደለ የሚሆነው። ሶ መጀመሪያ እንዴት ነው የሚሆነው? early earth atmosphere በምታዩበት ጊዜ ሲግኒፊካንትሊ ኦክሲጅን ላክ ያደርገው ነበረ። ሶ በዛ ጊዜ እንደውም የነበሩት ላይክ እነዚህ early ፕሮካሪዮት የሚባሉት እነ ሳይኖባክቴሪያ ምንለው ነው። ሶ ከዛ በኋላ መጀመሪያ አኔሮቢክ ኮንዲሽን ነበር ማለት ነው፣ ኦክሲጅን አልነበረም። ዘን እነሱ ላይክ ሞር ኦክሲጅን ያለበትን ኢንቫይሮንመንት ሲፈጥሩ ምን ተፈጠረ ማለት ነው? ይሄ ኦክሲዳይዚንግ አትሞስፌር ሲመጣ ፎቶሲንቴሲስ ተፈጠረ ማለት ተጀመረ። ሶ ፎቶሲንሳይዝ ማድረግ ከጀመሩ በኋላ ደግሞ ያው ኤሮቢክ ሪስፓይሬሽን ላስት ነው የሚመጣው። ሶ እንዴት ነው ሲኩዌንሱ? መጀመሪያ አኔሮቢክ ኢንቫይሮንመንት ነበረ፣ ዘን ኦክሲዳይዚንግ አትሞስፌር የተፈጠረ ሲመጣ ፎቶሲንቴሲስ ይከናወናል። ከፎቶሲንቴሲስ በኋላ ደግሞ ኤሮቢክ ሪስፓይሬሽን ይከናወናል ማለት ነው። ሶ our answer is B. Question number 11, for which of the following processes is ATP not required? ሶ ATP የማያስፈልግበት ፕሮሰስ የትኛው ነው? ሶ ሁለት ሜን ፕሮሰሶች አሉ አይደለ? አክቲቭ እና ፓሲቭ። ሶ አንድ ፕሮሰስ አክቲቭ ከሆነ አብዛኛው ጊዜ ኤቲፒ ይጠቀማል ማለት ነው። ፓሲቭ ከሆነ ደግሞ ኤቲፒ አይጠቀምም። ሶ ፓሲቭ ኤግዛምፕሎች ፓሲቭ ሪአክሽን የሚባሉት ኢን አወር ቦዲ እነ ዲፊውዥን፣
ፋሲሊቴትድ ዲፊውዥን ከሆነ እነዚህ ፓሲቭ ፕሮሰሶች ናቸው አይደለ? ዲፊውዥን ሪሌትድ የሆነ ነገር ፍሮም ሃይ ቱ ሎ ግሬዲየንት ስለሆነ የሚሄዱት ምንም አይነት ኤቲፒ አያስፈልጋቸውም ፓሲቭ ከሆኑ ላይክ ዲፊውዥን እና ፋሲሊቴትድ ዲፊውዥን። እንዘን አክቲቭ ፕሮሰሶች ላይክ ፓምፒንግ ፕሮሰሶች እና ኢንዶሳይቶሲስ፣ ኤግዞሳይቶሲስ እነዚህ ደግሞ አክቲቭ ናቸው፣ ኤቲፒ ይፈልጋሉ። ደግሞ ኢን አዲሽን ቱ ዚስ አብዛኛው የቦዲያችን ውስጥ የሚከናወኑ ሪያክሽኖች ላይክ መስል ኮንትራክሽን እና ሲንቴሲስ ኦፍ ሞለኪውልስ እነዚህም ኤቲፒ ሪኳየር ያደርጋሉ። ሶ ኢን አወር ኬዝ ኤቲፒ የማያስፈልገው ዲፊውዥን ኦፍ ኦክሲጅን ኢንቱ ሴልስ ኤ ነው ማለት ነው የሚሆነው። ኩዌሽን ነምበር 12 during anaerobic respiration what is the gross number of ATP molecules that are produced per glucose molecule? so anaerobic respiration ጊዜ ማስታወስ ያለባችሁ ግሉኮስ ኖርማሊ ወደ ፓይሩቬት ይቀየራል ብለን ነበር አይደለ? በሴሉላር ሪስፓይሬሽን ጊዜ በት ኦክሲጅን ካጣ ወይም ደግሞ አኔሮቢክ ሪስፓይሬሽን ጊዜ ምን ይከናወናል? ወደ አሴታይል ኮኤ ወይም ደግሞ ወደ ክረብ ሳይክል መሄዱን ትቶ ወደ ላክቴት ይቀየራል ያ ፓይሩቬት። ሶ ያ ነው አኔሮቢክ ሪስፓይሬሽን ፕሮሰሱ ባጭሩ። ሶ ግሮስ ደግሞ ኤቲፒ ፕሮዲውስ የሚደረገው ከማጋ እኩል ይሆናል ማለት ነው በግላይኮላይሲስ ፕሮዲውስ ከተደረገችው ኤቲፒ ጋር እኩል ይሆናል። ሶ ኔት ቱ ኤቲፒ እናገኛለን ብለናል አይደለ? በግላይኮላይሲስ ሶ እዚህ ጋር የተጠየቅ ነው እሱ ነው አኔሮቢክ ሪስፓይሬሽን ማለት ግሉኮስ ወደ ላክቴት የሚቀየርበት ነው። ሶ our answer is A። እሺ የ2010 ጥያቄዎች ላይ ገብተናል። question number 1 one of the following groups of plants carry out light dependent and the light independent reactions of photosynthesis in separate cells of leaf። ይህንን ኮንሰፕት ከምንደጋግም የመጀመሪያው ጥያቄ ላይ መልሳችሁ ከፈለጋችሁ ምንድን ነበር ያልነው? C4 ፕላንቶች ላይት ዲፔንደንቱን ወይም ደግሞ ካርበን ፊክስ የሚያደርጉት ኢን ዘ ሜዞፊል ሴል እና በኢንዱስትሪ ሴል ውስጥ ደግሞ ላይት ኢንዲፔንደንት ወይም ደግሞ ካልቪን ሳይክልን ያከናውናሉ ብለናል። እንዲሁም ፎቶ ሪስፓይሬሽንን ኤስኬፕ እንዲያደርጉ የሚረዳቸው ሁለት የተለያየ ሰፓሬት ሴል ውስጥ ሪስፓይር ማድረጋቸው ነው ብለናል። ሶ ካርበን ፎር ፕላንትስ ካርበን ፎር ለምንድን ነበር የተባሉት ያለው? ኦክዛሎ ስቴት ፎርም ስለሚደረግ ነበረ። ሶ እነዚህ ነካክታይ ካም ፕላንቶች ናቸው ብያቸዋለሁ። ሶ question number 1 the answer is C። question number 2 at which stage is most of the carbon dioxide released during aerobic respiration? so ከአራቱ ሜን ፕሮሰሶች ውስጥ የትኛው ነው ብዙ ካርበን ዳይኦክሳይድ in terms of ATP ነበር አይደል የጠየቃችሁ? አሁን ደግሞ in terms of carbon dioxide so ኢንድ ፕሮዳክቶቹን ሙሉ ፕሮሰሱን ባታስታውሱ እንኳን ኢንድ ፕሮዳክቶቹን ለመያዝ ሞክሩ ይሄንን ከዚህ ቴብል። so አሁን ግላይኮላይስ ላይ ምንም አይነት ካርበን ዳይኦክሳይድ ፕሮዲዩስ አይደረግም ሲጀመር። ሊንክ ሪአክሽን ላይ ግን ወይም ደግሞ አሴታይል ኮኤ ፎርሜሽን ላይ 2 ካርበን ዳይኦክሳይድ ታገኛላችሁ። ክረብ ሳይክል ላይ ደግሞ 4 ካርበን ዳይኦክሳይድ ታገኛላችሁ። ኤሌክትሮን ትራንስፖርት ቼን ላይ ምንም አይነት ካርበን ዳይኦክሳይድ ፎርምድ አይሆንም። ሶ our answer የምታዩት ምንድነው? ሊንክ ሪአክሽን ወይም ደግሞ ክረብ ሳይክል ነው እና ሪሌቲቭሊ ስታዩ ደግሞ ክረብ ሳይክል 4 amount of carbon dioxide ነው ሪሊዝ የሚደረገው። so our answer is A። question number 3 through which of the following processes do all living organisms contribute to carbon cycle ነው የተባላችሁት። ሶ ሁሉም ኦርጋኒዝሞች ለካርበን ሳይክል እንዴት ነው ኮንትሪቢዩት የሚያደርጉት? አሁን እዚህ ጋር ማስተዋል ያለባችሁ do all living organisms ነው የተባላችሁት አይደለ? ሁሉንም living organisms like including the plants እና humans-ን የሚያጠቃልለውን መምረጥ ነው ያለባችሁ። ሶ ለምሳሌ ፎቶሲንቴሲስ ፕላንት ሪሌትድ ነው አይደለ? ኮምፖዚሽን ደግሞ ሲባል ሂውመን አክቲቪቲዎች ናቸው እነዚህ ደግሞ ሶ ኤ እና ቢ አይሆንም። ሶ አሁን ዲኮምፖዚሽን እና ሴሉላር ሪስፓይሬሽን ግን ስታዩ ሁሉም ፕላንት እና ሂውመኖች ዲኮምፖዝ ያደርጋሉ አይደለ? አፍተር ዘይ ዳይ ሴሉላር ሪስፓይሬሽንም አሁን ኢን ዚስ ኬዝ አሁን ሴሉላር ሪስፓይሬሽን ነው የሚሆነው መልሳችን። ምክንያቱም from single celled bacteria to complex multicellular organisms like plants and animals they break down of organic molecules like glucose to obtain energy common process ነው። ላይክ ግሉኮዝን ብሬክዳውን ያደርጋሉ ኦርጋኒክ ሞለኪውሎችን ከዛ ኢነርጂን ለማግኘት ምን እንደሚያደርጉት ኢን ዘ ፎርም ኦፍ ኤቲፒ ካገኙ በኋላ ካርበን ዳይኦክሳይድ ወይም ደግሞ ሴሉላር ሪስፓይሬሽን ፕሮሰሱን አስታውሱት። ካርበን ዳይኦክሳይድ መጨረሻ ላይ ሪሊዝድ ይሆናል አይደለ? ያ ካርበን ዳይኦክሳይድ ደግሞ ካርበን ሳይክል ውስጥ ይገባል ማለት ነው ኢን ዘ አትሞስፌር። ሶ ሁሉም ኦርጋኒዝሞች ሪስፓየር ያደርጋሉ ኦል ሊቪንግ ኦርጋኒዝም። ሶ ከዛ ደግሞ ካርበን ዳይኦክሳይዱ ፊክስድ ሆኖ ኢን ዘ አትሞስፌር ካርበን ሳይክል ውስጥ ይገባል። ሶ our answer is D ማለት ነው። ሞስት ኮመን የሆነው ዲኮምፖዚሽን ሞር ኦን ከዴድ ፕላንቶች እና አኒማሎች ጋር ስለሆነ ኦል ሊቪንግ ኦርጋኒዝም ስለተባላችሁ ሞር ኮመን የሚሆነው ሞር ጀነራላይዝድ የሚሆነው ዲ ነው ሴሉላር ሪስፓይሬሽን። question number 4 in the process of photosynthesis light is necessary to so
በፎቶሲንቴሲስ ስቴፕ ላይ ላይት ለምንድን ነው የሚጠቅመው? ሶ ላይት ኢነርጂ ካርቦን ዳይኦክሳይድ እና ዋተር ሪያክትድ ይሆናሉ። ከዛ ላይት ኢነርጂ ጨመርና መጨረሻ ላይ ኤቲፒ ፕሮዲስ ለማድረግ ነው አይደለ? ኢን ሪዲዩሲንግ ሰብስታንስ ዘ ሆል ፖይንት ኦፍ ፎቶሲንቴሲስ ኤቲፒ ነው ፕሮዲስ የሚደረገው መጨረሻ ላይ። ሶ our answer in this case ቢ ነው የሚሆነው to produce ATP more። አሁን እዚህ ጋር ብዙ ተማሪዎች ቢመስላቸው to combine carbon dioxide and water ግን አይደለም። ምክንያቱም ካርቦን ዳይኦክሳይድ እና ዋተር ኮምባይን አድርገው ላይክ በጣም ስቴብል የሆኑ ኮምፓውንዶች ናቸው ካርቦን ዳይኦክሳይድም ዋተርም። ሶ ኦንሊ ላይት ኢነርጂ ብቻ ስላገኙ ወደ ግሉኮስ ይቀየራሉ ማለት አይቻልም። ሶ እዚህ ጋር ዘ ሆል ፖይንት ኦፍ ፎቶሲንቴሲስን ይጠይቃችሁ። ሶ ኤቲፒ ፕሮዲስ ለማድረግ ነው ዋነኛ ምንጠቀመው ማለት ነው። So our answer should be B. Question number 5. We show the following takes place under normal conditions as electrons flow down the electron transport chain of the mitochondria. So generally, so the whole process of electron transport chain በጣም ኢንትረስቲንግ ነው። ሶ ምንድነው የሚሆነው መሰላችሁ? ክራብ ሳይክል ላይ ምን ፎርም ይሆናል ብለናል? ናሪች እና ፋሪች አይደለ? ወይም ደግሞ እነዚህ ኤሌክትሮን ካሪየር ሞለኪውሎቹ ማለት ነው። ሶ እነሱ ይሄዱና ኤሌክትሮን ትራንስፖርት ቼን ዘ ኢነር ይሄኛው የምታዩት ኢነር ሜምብሬን ዘ ኢነር ሜምብሬን ነው። ሶ የማይቶኮንድሪያ ማለት ነው። ሶ በዚህ በኩል ያለው ማትሪክስ ፓርቱ ነው፣ በዛ በኩል ደግሞ ያለው ኢንተር ሜምብሬን ስፔሱ ነው ማለት ነው። ሶ እነዚህ ናሪች እና ፋሪች ሄደው ላይክ ኤሌክትሮንን ከሰጡ በኋላ መሀል ላይ ካያችሁ ላይክ ኤሌክትሮን ካሪየሮች አሉ አይደለ? ሶ እነዚህ ኤሌክትሮኖች ከአንድ ኤሌክትሮን ካሪየር ወደ ሌላ ኤሌክትሮን ካሪየር በሚሄዱበት ጊዜ ኢነርጂ ሪሊዝ እያደረጉ ነው። ሶ ዳውን ሂል በሚሄዱበት ጊዜ ኢነርጂያቸው ሞር ሪሊዝ እያደረጉ ነው የምታዩት። ይህንን ላይክ ስቴር ኬዝ ማለት ነው። ዳውን ዘ ስቴር የሚሄድ ነገር የሆነ ኢነርጂ እንዴት ነው ላይክ ሪሊዝ እያደረጉ ነው የሚሄዱት። እንዘን ይህን ኢነርጂ ተጠቅመው ኤሌክትሮን ካሪየሮቹ ምን እንደሚያደርጉት ሃይድሮጅንን ፓምፕ ነው የሚያደርጉት ወደ ላይ። ሶ ምን ይፈጠራል ማለት ነው? ኢንተር ሜምብሬን ስፔስ ላይ በጣም ብዙ ሃይድሮጅኖች አኪሙሌት እያደረጉ ይሄዳሉ ማለት ነው። ዘን ፋይናሊ እነዚህ ኤሌክትሮኖች ሄደው መጨረሻ ላይ ዘ ፋይናል ኤሌክትሮን አክሰፕተር ባይ ዘ ዌይ ኦክሲጅን ነው። እሱን እናያለን ብዙ ጊዜ የሚጠይቀው እሱ ነው። ከዛ ኤሌክትሮኖቹ ፎር ዘ ፎርሜሽን ኦፍ ዋተር ኢንቮልቭድ ከሆኑ በኋላ ምን ቀረ ማለት ነው? ሃይድሮጅን ግሬዲየንት ኢንተር ሜምብሬን ስፔስ ላይ በጣም የበዛ ግሬዲየንት አገኘን ማለት ነው። ሶ ኖርማሊ ዲፊውዥን ይከናውናል አይደለ? የሆነ በጣም ከሃይ ኮንሰንትሬሽን ወደ ሎ ኮንሰንትሬሽን ሃይድሮጅኖች መሄድ ይጀምራሉ። አሁን ስፔሲፊካሊ አሁን ወደ ሎ ኮንሰንትሬሽን ሲሄዱ በማን ውስጥ አድርገው ነው? በኤቲፒ ሲንቴዝ ሞለኪውል። ሶ ስፔሲፊክ የሆነ ሜካኒዝም አለው የራሱ። ሶ አሁን በጣም ሃይ ግሬዲየንት ከተፈጠረ በኋላ ሃይድሮጅኖቹ በኤቲፒ ሲንቴዝ ውስጥ በሚያልፉበት ጊዜ ኤቲፒ ሲንቴዙ ኤዲፒ እና ኢንኦርጋኒክ ፎስፌትን ተጠቅሞ ኤቲፒን ፕሮዲስ ማድረግ ይጀምራል። ይሄ ነው ኬሚኦስሞሲስ የሚባለው ፕሮሰስ። ኤቲፒ ሲንቴዙ ሃይድሮጅን አዮኖች ፓምፕ በሚደረጉበት ጊዜ ወደ ታች በሚሄዱበት ጊዜ ኤቲፒ ፎርም የሚደረግበት ፕሮሰስ ነው ኬሚኦስሞሲስ የሚባለው። ሶ አሁን እዚህ ጋር ዘወል ኮንሰፕት ምንድን ነው? ኤሌክትሮኖቹ በሚሄዱበት ጊዜ አንደኛ ኢነርጂያቸው ዲክሪዝ እየሆነ እንደሚሄድ እንዳረሱ፣ ሃይድሮጅን ግሬዲየንት በጣም እንደሚፈጠር አንዘን ፋይናሊ ደግሞ ኤቲፒ ሲንቴዝ በእነዚህ በሃይድሮጅኖቹ አማካኝነት ኤቲፒን ፕሮዲስ እንደሚያደርግ፣ ፋይናሊ ደግሞ ኦክሲጅኖች ፋይናል ኤሌክትሮን አክሰፕተራቸው ኦክሲጅን እንደሆነ ና ፎርሜሽን ኦፍ ኦክሲጅን ውስጥ ዋተር ውስጥ ኢንቮልቭድ እንደሚሆኑ እንዳረሱ። ሶ ኤሌክትሮን ትራንስፖርት ቼን ብዙ ጊዜ የሚጠይቁት እነዚህ ኮንሰፕቶች ስለሆኑ ማለት ነው። ሶ አሁን እዚህ ጋር ስፔሲፊካሊ ጠይቃችሁት ኤሌክትሮኖች ፍሎ ዳውን ሲያደርጉ አሎንግ ዘ ኤሌክትሮን ትራንስፖርት ቼን ኦፍ ዘ ማይቶኮንድሪያ ምን እንደው የሚፈጠረው ዘ ኤሌክትሮንስ ሉዝ ዜር ፍሪ ኢነርጂ። ሶ አወር አንሰር ኢዝ ኤ። ኩዌስችን ነምበር 6 why is it that longer races by athletes must be run slower than shorter races? ሶ ምን የተባላችሁት ሎንገር ሬሶች አሉ አይደለ? ልክ እንደ ማራቶን የሚሮጡ ሰዎች ወይም ደግሞ አትሌቶች አሯሯጣቸውን ካያችሁ ልክ እንደ ሾርት ሬስ እንደሚሮጡ ሰዎች አይደሉም። ለምሳሌ ወይም ደግሞ እንደነ ዩዜን ቦልት አይሮጡም አይደለ? በጣም ፈጥኖ አይሮጡም። ለምንድን ነው ስሎወር የሚሮጡት? ማራቶን የሚሮጡ ሰዎች ላይክ ሾርት ሬስ ከሚወዳደሩ ሰዎች ላይክ ስሎወር የሆነበት ምክንያት ነው የጠየቃችሁት። ላይክ ባዮሎጂካሊ ማለት ነው ሲታሰብ። ሶ ሎንግ ረነሮች ወይም ደግሞ ማራቶን የሚሮጡ ሰዎች በጣም ለረጅም ጊዜ ኢነርጂ ሰፕላይ ማድረግ አለባቸው አይደለ? ረጅም ርቀት ስለሚጓዙ። ሶ ለዚህ ደግሞ ቤስት የሆነው ሪስፓይሬሽን የሚሆነው ኤሮቢክ ሪስፓይሬሽን ነው። ሶ ምክንያቱም ላይክ መሰላቸው ኮንትራክት እያደረገ ነው፣ ኤቲፒ ፕሮዳክሽን ያስፈልጋቸዋል ብዙ። አኔሮቢክ ሪስፓይሬሽን ላይክ በጣም ስሞል አማውንት ኦፍ ኤቲፒ ነው የምታገኙት። ሶ
ፕላስ ደግሞ ላክቲክ አሲድ ፈርሜንቴሽን ይሄ ምንድነው መስል ስትሬን የሚባለው ወይ ስትራፖ ብለን እኛ የምንጠራው ማለት ነው። ሶ ላይክ ኤሮቢክ ሪስፓይሬሽን ነው ቤስት ሜተድ ለሎንገር ሬሶች። ሶ ያ ደግሞ ኤሮቢክ ሪስፓይሬሽን ላይክ ሜንቴንድ እንዲሆን መሮጥ ያለባቸው ኢን ስሎወር ፔስ ነው። ላይክ በጣም እየፈጠኑ መሮጥ የለባቸውም። ሶ ሜን ሪዝን ማራቶን ራጮች ስሎወር ፔስ የሚሮጡበት ምክንያት ምንድነው? ቱ አለው aerobic respiration to produce the required ATP produced እንዲሆን like time extend ያደረገን ነው ማለት ነው። so our answer in this case ምን ይሆናል ማለት ነው? D to allow aerobic respiration to produce the required ATP. Question number 5, among the following crops which one uses a non-C4 photosynthetic pathway? so C4 ማይጠቀሙ ነው ይጠይቃችሁት። as we mentioned earlier C4 photosynthesis የሚጠቀሙት እነማን ናቸው? እነ ሶርጋም፣ ሜዝ፣ ዌት፣ ሹገር ኬን እነዚህ በC4 ናቸው። ዋይል እነ ፓይናፕል ደግሞ በካም ፎቶሲንቴሲስ ነው የሚጠቀሙት። እነ ካም እና ካክተስ ብያቸዋለሁ ሳኩላንቶች። ሶ ፓይናፕል ካም ፕላንቶች ናቸው። ሜዝ፣ ሶርጋም እና ሹገር ኬን ደግሞ C4 ነው የሚጠቀሙት። ሶ our answer is B. Question number 8, where is the convergence point for the metabolism of building blocks of carbohydrates, lipids and proteins? so ኮንቨርጀንስ ፖይንት አላቸው። ቢልዲንግ ብሎክስ የሚባሉት ለምሳሌ የፕሮቲን እና አሚኖ አሲዶች ናቸው አይደለ? ካርቦሃይድሬትስ ደግሞ እነዚህ ግሉኮዞች ላይክ ስሞል ካርቦሃይድሬት የሚባሉ ሲምፕል ሹጋሮች የሚባሉት ነው ግሉኮዝ ናቸው። የሊፒዶች ደግሞ እነዚህ ትራይግላይሴሮልስ ምናምን የሚባሉት ናቸው። ሶ የእነሱ ቢልዲንግ ብሎክ ሞር ፈርዘር ዲፕ አንገባበትም፣ ግን ሁሉም ኮንቨርጅ የሚያደርጉበት አንድ ፖይንት አላቸው። እሱም as you can observe from the diagram citric acid cycle ወይም ደግሞ ክረብ ሳይክል ላይ ኮንቨርጅ ያደርጋሉ። ሶ ስለዚህ ብዙ ማወቅ አይጠበቅባችሁም። አብዛኛው ጊዜ ፈተና የሚመጣው ኮንቨርጀንስ ፖይንታቸውን ከጠየቃችሁ ነው። ሶ ክረብ ሳይክል እንደሆነ ብቻ አውቁ። ሶ our answer is C. Question number 9, which of the following molecules can provide the cells the least amount of energy per molecule? so አሁን እዚህ ጋር ኢነርጂ ሲባል like energy the currency of the cell የሚባለው ATP ስለሆነ አብዛኛው ተማሪ like B ATP ጋር ነው ሪሌት የሚያደርገው። በት አሁን እዚህ ጋር ሞር ሰፋ አድርጋችሁ ማየት አለባችሁ። ለምሳሌ አንድ ግሉኮስ from one molecule of glucose 36 ATP ነው ፕሮዲዩስ የሚደረገው። reduced እና ፋት ደግሞ ቅድም ያያችኋለሁ ከአንድ ናሪች ሞለኪውል from the electron transport chain ስንት ታገኛላችሁ? around 3 ATP ታገኛላችሁ ብያችኋለሁ። ከፋት ደግሞ around 2 ATP. so አንድ ATP like ከነዚህ ሪሌቲቭሊ ታንሳለች አይደለ? ቢ ላይ ያለችው so glucose around 36 ATP, reduced fat 2 ATP, reduced not ደግሞ 3 ATP. so relatively our answer is B. Question number 10, during photosynthesis which of the following is the first step in the transduction of light energy to chemical energy? so አሁን the first step የሚሆነው ቀደም ብያቸዋለሁ ፎቶላይሲስ ኦፍ ዋተር ላይት ዲፔንደንት ሪአክሽን ነው ብያቸዋለሁ አይደለ? ሶ ላይት ዲፔንደንቶቹ ደግሞ ሞር መጀመሪያ ላይክ ክሎሮፊል አብዞርብ ያደርጋል ላይት ኤነርጂን፣ ኤሌክትሮኖቹ ኤክሳይትድ ይደረጋሉ። ከዛ ያ ላይት ኤነርጂ ወተርን ወደ ስፕሊት ለማድረግ ነው የሚያገለግለው ያ ኤነርጂ። ሶ the solar energy is used for what? photolysis or splitting of water molecules into oxygen and hydrogen. so ይሄ ላይት ዲፔንደንት ኤነርጂ ይቀርማል ማለት ነው። እና ሌሎቹን ስታዩና ግሉኮዝ ፎርሜሽን፣ ካርቦን ፎርሜሽን እነዚህ ላይክ ኢን ዘ ላስት ስቴፕ ያሉ ፕሮሰሶች ናቸው። ኢን ዘ ካልቪን ሳይክል እና ኤቲፒ ፎርሜሽን ካልቪን ሳይክል ውስጥ ነው ያላቸው። ሶ ፈርስት ስቴፕ የሚሆነው የትኛው ነው? ፎቶላይሲስ ኦፍ ዋተር ነው የሚሆነው። ሶ our answer is A.